መዘናጋት በደንብ አለ። እኔ አሁን ሸገር ተጠቃሚ ነኝ። እተሰለፋለሁ። ልክ ስትሰለፍ ሰው መቶ ይለጠፍባል። ወደዛ ጠቃብ ምንም አይሰማም። ተቃቀፉ አልተባልንም፣ ተራራቁ ነው የተባለ። እስቲ እንራራቅ። ብዙ ነገር ታያለህ፣ ሰዎች አይሰሙ። እንደገና በፖሊሶች ዙሪያ የሚሳሳሙ ፖሊሶችን ታያለህ። እዛው ቆ ይሄ ህዝቡ ከሱ ምንድን ነው የሚወስደው? አንድ ይሄ ገላፊ ሆኖ ማለት ነው። ይሄ መሆን የለበትም። ማስክ በከፊል አሁን ብዙ ሰው እያደረገ ነው፣ ግን ርቀት መጠበቅ የሚባል ነገር ዝም ብሎ ነው እንደምታየው ነው። መዘናጋት አለ። አንዳንዴ ጠዋትና ማታ ላይ ፖሊስ ራሱ እያየ ደግሞ ለምን ርቀቱን እየጠበቀ ለምን ዝም ይላል? መናገር አለበት። ሰው ካልገባ ፖሊስ ማስተማር አለበት። ቢያንስ የህግ አካልን እንፈራለን፣ እናከብራለን። ያ ላይ ችግር አለ። ይሄ ቢስተካከል በጣም ጥሩ ነው እላለሁ። አሁን የገጠመንን የኮቪድ-19 የኮሮና ቫይረስ ለመቆጣጠር በጣም አስቸጋሪ እንደሆነ ነው እያየሁ ያለሁት። በሰው መካከል ያለው እንቅስቃሴ በተለይም እዚህ አዲስ አበባ አካባቢ ላይ በተለያዩ ቦታዎች እኔ አሁን ከመገናኛ አካባቢ ነው የመጣሁት። በጣም ከፍተኛ የሆኑ የህዝብ እንቅስቃሴዎች፣ ስርዓቱን ያልጠበቀ ሰልፎች፣ ግርግሮች ያሉበትና እንደውም ስመጣ ሁለት ሰዎች እንደው ለመደባደብ እንኳን ሳይቀር እስከ መጋበዝ ደርሰው የማገላገል ስራ ሰርቼ አለያይቻቸው ነው የመጣሁትና ሰው ይህን ያህል ዝንጉነት ውስጥ ነው ያለውና እጅግ በጣም ከባድ እንደሆነ ነው ማስበው። በእኔ በኩል እኔ በፊት እንደዚህ አድርጌ አልሄደም። ታክሲ ውስጥ ልጠቀመው እችላለሁ፣ ግን አሁን ቁጥሩ እኔን አስደንግጦኛል። ሌሎቻችንም ይህንን ብናደርግ ብዬ እላለሁ። ከስራ ስንገባ በጣም እየፈራን ተጠንቅቀን ከልጆቻችን ርቀን ገና ልብስ እስከምንቀይር ምን እስከምን ልጆቻችን መቀላቀል እየፈራን ነው የምንቀላቀለው፣ እንደኔ ከሆነ ማለት ነው። ሁሉ ሰው ደግሞ እንደዛ ነው መረዳት ያለበት። በሽታው አስከፊ ነው፣ አስፈሪ ነው። ለአንድ ሰው ብቻ አይደለም፣ ለህዝብ ነው የመጣው፣ ለሀገር ነው የመጣው። ከአንድ ቤት አንድ ሰው አጣን ማለት በጣም ከባድ ነው። ነገ ደግሞ ሌላ ሰው ቤት ይገባል። ይህን በማሰብ ሁላችንም ጥንቃቄ ማድረግ አለብን ብዬ ነው የማምነው እኔ።